ዋናይት ሄደሽ መልስ ይባላል። የአዲስ ቀን ፀሐይ ከሌየስ ፌስ ሀይሊባ በጣም አሪፍ ስራ ይዞ መጥቷል። በጣም ወድጄዋለሁ። ሙሉ ስራውን ሰምቼዋለሁኝ። እጅግ የበሰሉ ስራዎችን ነው ይዞ የመጣው። በዚህ ስራ ላይ አባቴ በግጥም ተሳትፏል። ሽመልስ አበራ ይባላል። በጣም የወደድኩት ስራዎች አሉት። ሁለት አንድ ኦሮምኛ አለው። እኔ የወደድኩት ስራ ነው ማልታቴ። አንዱ ደግሞ እንዳንቀር ተራርቀን የሚል ስራ አለው። በጣም ነው የወደድኩት። እናንተም ትወዱታላችሁ እርግጠኛ ነኝ። ጋብዣችን እንዳንቀር ተራርቀን ተይ በልባችን ሁሉን ነገር አመከን። ባዩሽ ከበደ ነኝ። የሀይሌፓን አዲሱን አልበም የአዲስ ቀን ፀሐይን ሰምቼዋለሁ፣ ወድጄዋለሁ። እናንተም እንደምትወዱ ተስፋ አደርጋለሁ። ተጋበዙልኝ። ካታስቢው ይቅር እምላለ ወድሻለሁ። ናይት ኤልሳቤት ጌታቸው ወይም ቀጮ እባላለሁ። ዛሬ እዚህ የተገኘሁት ስለ ሀይሌፓ አዲሱ አልበም ላበስራችሁ ነው። ሀይሌፓ በጣም አሪፍ አሪፍ ስራዎችን ሰርቷል። ከአልበም ውስጥ ለእኔ አንድ የተመቸኝ ዘፈን አለ። ሁሉም አልበሙ አሪፍ ነው። በእርግጥ ለእኔ የወደድኩት ግን የማርያም መንገድ የምትለዋን ነው። እሱን እንድትሰሙን ይጋብዛል። የማርያም መንገድ አለው የማርያም መንገድ አለው። ተዋናይት ሜሮን ተሾመ እባላለሁ። አዲሱ የሀይሌፓን የአዲስ ቀን ፀሐይ የሚለውን አልበም ሰምቼዋለሁ። በጣም ወድጄዋለሁ። በተለይ ደግሞ አይንዬ የሚለውን ዘፈን በጣም ነው የወደድኩት። ስለዚህ እናንተም ገዝታችሁ እንድታዳምጡት እና እንድታጣጥሙት ጋብዛችኋለሁ። ሆኔት ናፍሳዳ ይባላል ነው የኃይለ ኢየሱስ ፈይሳን አዲሱን አልበም የአዲስ ቀን ፀሐይ ሰምቼዋለሁ። በጣም ነው የወደድኩት። ቆንጆ ስራ ነው። በጥንቃቄ እንደተሰራ ያስታውቃል። እንግዲህ ጋብዣችኋለሁ። ሁሉም ዘፈኖች ቆንጆ ናቸው። ለእኔ ግን ከወደድኳቸው ዘፈኖች መካከል ሁለቱን የአዲስ ቀን ፀሐይ የአልበሙ መጠሪያ እና ማልታቴን ኦሮምኛውን በጣም ወድጄዋለሁ። ጋብዣችኋለሁ። አመሰግናለሁ። የአዲስ ቀን ፀሐይ ጧት እንዲወጣ ይጨላልማ ተዋናይት ንግስት ፍቅሬ ነኝ። የኃይለ ኢየሱስ ፈይሳ አዲስ አልበም የአዲስ ቀን ፀሐይን በጣም ወድጄዋለሁ። ሁሉንም ወድጃቸዋለሁ፣ ግን የኔ መጀመሪያ ምርጫ ትራክ 13 ይቅር ብያለሁ የሚለው ነው። እናንተም እንደምትወዱት ተስፋ አደርጋለሁ። በአዲሱ አመት በኃይለ ኢየሱስ ፈይሳ የአዲስ ቀን ፀሐይ ዘና እንደምትሉ እርግጠኛ ነኝ። ተጋበዙልኝ። በቃ ተሽሯል በፍቅር ህመሜ ይቅር ብያለሁ ከልቤ ከልብ። ተዋናይት ቢና አባይ ነኝ። የኃይለ ኢየሱስ ፈይሳን አዲስ አልበም ጋብዣችኋለሁ። ከዚህ ውስጥ እኔ በጣም መወደው በልኬ የሚለውን ነው። መልካም አመት በዓል። በልኬ የሰራሽ በልኬ በልኬ የሰራሽ በልኬ በልኬ ከምጅርቱ መቃንኮ ሳምሶን መኮንለታ እንጀረማ ከሞ ቤትንት ፊልሚ ፊ ቤክሲሳ ፋን ኦሮሞ ሳማሪ ፈረንስ ጅጅ ብላን ቤከማ ሀራ ከን አስተያየስ እንጅሩ ከንስም ቤክሲሳ እንጅሩ አልበሚ ሀራ ከን ኦቦሌሰ ኬኛ ኃይለ ኢየሱስ ፈይሳ ዮኪን ኃይሌ ፓራኒ የአዲስ ቀን ፀሐይ ከንጀሩ ሲርባሳ ሀራ በራ ሀራ ስኒፍ ሴራ ሲርባሳ ከን ጌሰት አፋን ኦሮሞ ራኒ ከን ሲርባ ሜ ማልታቴ ከንጀሩ ክሊፒንሳስ ከንጅተ ቤጅራ ሲርባ በሬዳላ ከን አንዱረ ኃይለ ኢየሱስ ፈይሳ ከን ቤተኒ ሲርባ አብቶ ከበዶ ሪሚክስ ይጎቹራኒ አስኮቱ አስንጀራ ያጅልኝ ከተሮ ሚክስ ይጎቹራኒ ቤቱኒ ሙጫንኩን ሙጫማ ከኛዳ ሶ ኃይለ ኢየሱስ ፈይሳነችን ሙጫማ ኦሮሞ ሙጫ ኢትዮጵያዳ ከናፍ ስኒስ ካሴቲሳ አልበም ሳሶ ኦሪጂናል ሳቢተኒ ኦቦሌሰ ከኛ ኃይለ ኢየሱስ ፈይሳ ስርቦታ ፈን ኦሮሞ አከብቢ ሃራ ኮጀቶፊስ
ሀምሌ ታፊ ፕሊስ ኦሪጅናል ሳ የአዲስ ቀን ሳይሰሩ ከናይለሱስ ፈይ ሳይለ ፓቢታቲ በራራ ሳችማን ሲመጣ ፈያታ ትሪቻ ጋር ሲሚፋቶ እንትይር ከዳ